አፍሪካውያን ግልጽና ካታች የዲጂታል ስትራቴጂ በመንደፍ ሁሉን አቀፍ አህጉራዊ ብልጽግናና ፍትሐዊ ተጠቃሚነትን ለማረጋገጥ በትብብር መስራት እንደሚገባቸው የዓለም አቀፍ የዲጂታል አካታችነት አጋርነት የአፍሪካ አስተባባሪ ሆኒካ ማካዋክዋ ተናገሩ አስተባባሪዋ ይህን ያሉት በኢትዮጵያ አስተናጋጅነት መካሄድ በጀመረው አስራ ባተኛው ዓለም አቀፍ የበየነ መረብ አስተዳደር ጉባኤ ላይ በከፍተኛ የዘርፉ መሪዎች ደረጃ በተደረገው ይባናል ውይይት ላይ ነው የዓለም የዲጂታል አካታችነት አጋርነት የአፍሪካ አስተባባሪ ኦኒካ ማካዋክዋ ክዋ የዲጂታል አብዮት በጅማሬ ላይ ያለባት አፍሪካ ግልጽና አካታች ስትራቴጂን መንደፍ እንዳለባት አመላክተዋል በዚህም ሁሉን አቀፍ የሆነ ብልጽግናንና ፍትሐዊ ተጠቃሚነትን ለማሳካት መረባረብ እንደሚገባ በመጠቆም ከኢንተርኔት ግንኙነት ውጭ የሆኑ ዜጎችን በኢንተርኔት ማገናኘት በሚያስችሉ ጉዳዮች ላይ ትኩረት ማድረግ እንደሚገባም አመላክተዋል በጉባኤው የፖሊሲ አውጪዎችና ውሳኔ ሰጪዎች የተለያዩ አሰራሮችን መተግበር የግልና የመንግስት አጋርነትን ማጠናከር አስፈላጊ መሆኑም ተነስቷል የኢትዮጵያ የኮሚኒኬሽን ባለስልጣን ዋና ዳይሬክተር ባልቻሬባ የመንግስትና የግል አጋርነትን ማጠናከር የተለያዩ የገንዘብ አማራጮችን መፈለግ የዜጎችን አቅም ያገናዘበ ኢንተርኔት ማቅረብና ሌሎች የመፍትሄ ሀሳቦችን አመላክተዋል የተባበሩት መንግስታት ምክትል ዋና ጸሐፊ ሊጁን ሁዋ በበኩ ላቸው በአለም አቀፍ ደረጃ በእውቀት ላይ የተመሰረተ ኢንተርኔት ተደራሽነትን ተግባራዊ ለማድረግ በትኩረት መሰራት አለበት ብለዋል ከጉባኤው ጎን ለጎን አለም አቀፉ የቴሌኮም ህብረት ባዘጋጀው መድረክ ላይ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የዲጂታል አካታችነትን ለመፍጠር ባለድርሻ አካላት በቅንጅት መስራት እንደሚገባቸው ተናግረዋል የማይበገር የበየነ መረብ ግንኙነት መሰረተ ልማት መገንባት የኢትዮጵያ የዲጂታል ትራንስፎርሜሽን ዋ ኛ ተግባር ነው ብለዋል ሚኒስትሩ የማይበገር ኢንተርኔት ለዘላቂና እኩል የጋራ ተስፋ በሚል መሪ ቃል እየተካሄደ በሚገኘው ጉባኤ የዜጎች በዲጂታል ኢኮኖሚ ልማት ውስጥ ፍትሐዊ ተጠቃሚነትን ማረጋገጥ በሚያስችሉ ጉዳዮች ላይ የተለያዩ ውይይቶች ተደርገዋል በጉባኤው ከተለያዩ ሀገራት የመጡ ከ3000 በላይ እንግዶች እየተሳተፉ ይገኛሉ የዲጂታል ምጣኔ ሀብት ልማትና ተወዳዳሪነትን በቀጣይነት የሚያረጋግጡ ፖሊሲና ስትራቴጂዎችን መቅረጽና መፍትሄ ተጠቃሚነትን ማረጋገጥ የጉባኤው አላማ ነው